ገራው ነገር እና ብርጉድ ገራው ተራፈንዱ ገራፈንዱ ሳይ ይሄው ያቃለ ላይ ስንቶቹ ነው ገዱ ሳይ ገራፈንዱ ሳይ ገራፈንዱ ሳይ ይሄው ያቃለ ላይ ስንቶቹ ነው ገዱ ሳይ ተማ ሰለህማ አንተማ ከምን ሆነ ወገድ ዲለበለህም ተማነ ሰለምን ሆነ ዛሬ መጣ እኔን እንዲበለ እኔ አንተን እንዲልበለህማ ስማማ አይነገርም አይነገርም አይደገም አይደገም ወንድ ልጅማ ወንድ ልጅማ ዘራፍ አይነገርም ያዝማ አይነገርም ያዝማ ምንነገረው ልንገርህማ እውነት ብለሃል አንተ ጋለው እኔ ያለው ልንገርህማ እውነት ብለሃል ባለው ነገር ልጨውተማ እውነት ብለሃል ጨዋታ ጨዋታ ነው ሰው ልማ እውነት ብለሃል ሃይ እውነት ብለሃል ነገር ሰው ሲደፈራ ነው ይደምላል አንተማ እውነት ብለሃል አገሬ እንደፍረ እውነት ብለሃል እንደፍረ እውነት ብለሃል ቀጠለ ደፍረ እንዴት አርገት ችለው ዘንድማ ይበለኝማ ያገሬ ሰውማ ሳይ ወቸረቆሜ ያዘልኝማ ሳይ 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 ያዘልኝማ ዲብየማ አልቀርማ ለኮኒ ሰውዬው